እንደምን አላችሁ ተማሪዎች? በዚህ ቪዲዮ ላይ የምናየው ስለ ኒውተን የእንቅስቃሴ ህጎች ወይም ደግሞ ኒውተንስ ሎስ ኦፍ ሞሽን የሚለውን ይሆናል። ስለዚህ የኒውተን የእንቅስቃሴ ህጎች እነማን እነማን ናቸው? እነዚህ ህጎችስ ስለምንድን ነው የሚያወሩት የሚለውን እናያለን ማለት ነው። ስለዚህ ኒውተን እንደሚታወቀው አንድ ፊዚሲስት ነው። አይዛክ ኒውተን የምንለው ነው። አብዛኞቻችሁ ከዚህ በፊት ልታውቁት ትችላላችሁ። ስለዚህ እሱ ስለ እንቅስቃሴ ሲያጠና ያመጣቸው የተለያዩ ህጎች አሉ፣ ወይም ደግሞ ለውስ እያልን የምንጠራቸው ነገሮች አሉ ማለት ነው። ስለዚህ ሶስት ህጎች ይኖሩታል። እነሱም ኒውተን ፈርስት ሎስ ኦፍ ሞሽን የምንለው አለ፣ ወይም ደግሞ የኒውተን የመጀመሪያ ህግ፣ ኒውተን ሰከንድ ሎስ ኦፍ ሞሽን ወይም የኒውተን ሁለተኛ ህግ እና ኒውተን ሰርድ ሎው ወይም ደግሞ የኒውተን ሶስተኛ ህግ እያልን የምንጠራቸው ሶስት ህጎች አሉት ማለት ነው። ስለዚህ አይዛክ ኒውተን ስቴት ያደረጋቸው ወይም እዚህ ጋር ያስቀመጣቸው እነዚህ ህጎች በምን በምን አይነት ሁኔታ ላይ ያተኮሩ ናቸው፣ ወይም ደግሞ የትኛውን አይነት እንቅስቃሴ ላይ ያተኮሩ ናቸው የሚሉትን ነገሮች እናያለን ማለት ነው። የመጀመሪያው የኒውተን ህግ የሚለን ምንድን ነው? አንድ ኦብጀክት ወይም አንድ አካል ባለበት ሁኔታ፣ ለምሳሌ ቆሞ ከሆነ ወይም ደግሞ አትሬስት ላይ ከሆነ ሁልጊዜም በዛው በቆመበት ሁኔታ ይቀጥላል። ወይም ደግሞ ተመሳሳይ በሆነ ፍጥነት እየተጓዘ ከሆነ በዛው ተመሳሳይ በሆነ ፍጥነት ይጓዛል፣ ያለ ምንም የፍጥነት ለውጥ ማለት ነው። ስለዚህ የሚለን ምንድን ነው? እንደዚህ የሚሆንበት ምክንያት ደግሞ እላዩ ላይ ያንን የነበረበትን ሁኔታ ሊያስቀይረው የሚችል ኃይል እስካልተተገበረበት ድረስ ነው ነው የሚለን። ስለዚህ ምንም አይነት ኃይል ካልተተገበረበት እዛው የቆየበት ወይም የነበረበትን ሁኔታ ይከተላል የሚለውን የሚወስድልን ነው የሚሆነው ማለት ነው። ስለዚህ ይህን የኒውተን የፈርስት ሎስ ኦፍ ሞሽን የምንለውን በዚህ ሁኔታ ማየት እንችላለን። ኒውተን ሰከንድ ሎስ ኦፍ ሞሽን የምንለው ወይም ደግሞ ሁለተኛው የኒውተን ህግ የምንለው ደግሞ ምንድን ነው? አንድ አካል የሚኖረው ሽምጠጣ ወይም የሚኖረው አክስለሬሽን እላዩ ላይ በተተገበረበት ኃይል ይወሰናል ይለናል። ስለዚህ ከፍተኛ የሆነ ኃይል ከተተገበረበት ከፍተኛ የሆነ አክስለሬሽን ይኖረዋል። ትንሽ ኃይል ከተተገበረበት ደግሞ አነስ ያለ አክስለሬሽን ይኖረዋል ወይም ሽምጠጣ ይኖረዋል ነው የሚለን። ሌላኛው ደግሞ ምንድን ነው የሚለን? ከዚሁ ጋር በተገናኘ የኦብጀክቱ ማስ ወይም ደግሞ መጠነ ቁሱ እየጨመረ በሄደ ቁጥር ያ አካል አክስለሬት ለማድረግ እየተቸገረ እንደሚሄድ እና ማሱ እየጨመረ በሄደ ቁጥር አክስለሬሽኑ እየቀነሰ እንደሚመጣ ወይም ደግሞ ሽምጠጣው እየቀነሰ እንደሚመጣ የሚነግረን ይኸው ኒውተን ሰከንድ ሎስ ኦፍ ሞሽን የምንለው ነው ማለት ነው። ሶስተኛው የኒውተን ህግ ደግሞ የሚነግረን ስለ አክሽን ኤንድ ሪያክሽን ፎርስ ይሆናል። ያ ማለት ምንድን ነው? አንድን አካል በሆነ ኃይል ብትገፉት እሱ ኃይል መልሶ እናንተን በዛው ኃይል ልክ መልሶ እናንተ ላይ ያሳርፍባችኋል ማለት ነው። ስለዚህ ኒውተን ሰርድ ሎው የሚያሳየን ይህንን ነው። ስለ አክሽን ሪያክሽን ፎርስ ነው የሚሆነው። ስለዚህ ሶስቱ የኒውተን እንቅስቃሴ ህጎች የምንላቸው እነዚህ ናቸው። በዚህ ቪዲዮ ስለ ኒውተን ፈርስት ሎው በደንብ የምናይ ይሆናል። በሌላ ቪዲዮ ደግሞ ስለ ኒውተን ሰከንድ ሎው እና ሰርድ ሎው ምን እንደሆኑ በደንብ እናያለን። ስለዚህ ወደ ኒውተን ፈርስት ሎስ ኦፍ ሞሽን ወይም ደግሞ የኒውተን የመጀመሪያ ህግ ወደሚለው ስንመጣ ምንድን ነው የሚለን? አን ኦብጀክት ኮንቲኒውስ ኢን ኢትስ ስቴትስ ኦፍ ሬስት ይለናል። ያ ማለት አንድ ኦብጀክት ወይም አንድ አካል በአለበት በቆመበት ሁኔታ እዛው ጋር ሆኖ ይቀጥላል። ኦር ኦፍ ዩኒፎርም ሞሽን ኢን ስትሬት ላይን አለስ ኢትስ ፎርስድ ቱ ቼንጅ ዳት ስቴትስ ባይ ዲ አፕሊኬሽንስ ኦፍ አምባላንስድ ፎርስ ይለናል። ወይም ደግሞ ተመጣጣኝ ባልሆነ ኃይል ያንን የነበረበትን ሁኔታ ለመቀየር እስካልተገደደ ድረስ በተጓዘበት ወይም እየተጓዘበት ባለው ፍጥነት ይቀጥላል ነው የሚለን። ስለዚህ የኒውተን የመጀመሪያው ህግ ይህንን ነው የሚለው። ለምሳሌ እዚህ ጋርም እንደምታዩት አንድ ልጅ ይህንን ቴብል ላይ ያለ አንድ ሲሊንደር ይገፋል እንደምታዩት ነው። ነገር ግን ይሄ አፕላይ የተደረገበት ያለበት ኃይል ይህንን ሲሊንደር ለማንቀሳቀስ የሚሆን ነው እንደምታዩት። ስለዚህ ሊንቀሳቀስ አልቻለም። ያ ማለት ሲሊንደሩ እንግዲህ እንደምታዩት ጠረጴዛው እንደተቀመጠ ነው ማለት ነው። ስለዚህ ይህን ኦብጀክት ያለበትን ሁኔታ ለመቀየር ምንም አይነት አሁን እዚህ ጋር በደንብ እንድታዩት የምፈልገው ነገር ምንድን ነው? ፎርሱ ወይም ደግሞ እዚህ ላይ እየተተገበረበት ያለው ኃይል እዚህ አምባላንስድ ፎርስ። ስለዚህ አምባላንስድ ፎርስ የምንለው ምንድን ነው? ያንን የነበረበትን ስቴት ለማስቀየር የሚችል ፎርስ መሆን አለበት።
ስለዚህ ትንሽ ፎርስ ስለሆነ ልጁ አፕላይ ያደረገበት ያለው እንደምታዩት ምንም አይነት እንቅስቃሴ ሊፈጠር አልቻለም። ስለዚህ አንድ አካል ላይ ላዩ ላይ የፈለጋችሁትን ያክል ኃይል አፕላይ አድርጋችሁበት ያንን አካል ማንቀሳቀስ ካልቻላችሁ ያንን አምባላንስድ ፎርስ አንለው ወይም ደግሞ ኦብጀክቱ የነበረበትን ሁኔታ አይቀይርም ማለት ነው። ወደ እንቅስቃሴ ሊገባ አይችልም ይሄ ኦብጀክት። ስለዚህ ቆማል ዘበ ቆመበት ይቀጥላል ማለት ነው ምንም አይነት ነገር ቢማል። ስለዚህ እዛ አትሬስት ላይ ከሆነ ወይም ደግሞ ቆሞ ከሆነ በዛው የሚቀጥል ከሆነ ኒውተን ፈርስት ሎውን ያሟላል ማለት ነው። እዛው ጋር እንደቆመ ነው የሚቀጥለው ማለት ነው። ሌላኛው ደግሞ ምንድነው የሚለን ዩኒፎርም ሞሽን ኢን ስትሬት ላይን አይደለም የሚለን። ስለዚህ ቀጥ ባለ መስመር ላይ በተመሳሳይ ፍጥነትም እየተጓዘ የሚሄድ ከሆነ ያንንም ኒውተን ፈርስት ሎው ነው ማለት ነው። ስለዚህ ለምሳሌ እዚህ ጋር እንደምታዩት አንድ ክብ ነገር እንደዚህ የተሽከረከረች ተወጣለች። የተሽከረከረበት ያለበትን ፍጥነት ካያችሁ ተመሳሳይ የሆነ ፍጥነት ነው፣ አይጨምርም አይቀንስም ፍጥነቱ። ከመጀመሪያው እስከ መጨረሻው ድረስ የምታዩት ከሆነ ይሄ ያለ ምንም የፍጥነት ለውጥ ተመሳሳይ በሆነ ወይም ደግሞ ዩኒፎርም በሆነ ሞሽን እየተንቀሳቀሰ ነው ማለት ነው። ስለዚህ እዚች አካል ላይ የሆነ ኃይል አምባላንስድ የሆነ ፎርስ አፕላይ ተደርጎበት ፍጥነቱ ካልቀነሰ ወይም ካልጨመረ በስተቀር ምንን ያሟላል ማለት ነው? ኒውተን ፈርስት ሎው ኦፍ ሞሽንን ያሟላል ማለት ነው። ምክንያቱም ኒውተን ፈርስት ሎው ኦፍ ሞሽን የሚነግረን ምንድነው? አንድ አካል እየተንቀሳቀሰ ባለበት ፍጥነት ወጥ በሆነ ፍጥነት ይንቀሳቀሳል ወይም ደግሞ ቆሞም ከሆነ እዛው በቆመበት ሁኔታ ይቀጥላል ማለት ነው። ስለዚህ ከሁለቱ ኮንሰፕቶች ውጭ ስላልሆነ አሁን ያያየናቸው ያለናቸው ሁለቱም ነገሮች ምንን ያሟላሉ ማለት ነው? ኒውተን ፈርስት ሎው ኦፍ ሞሽንን ያሟላሉ ማለት ነው። ሌላኛው ደግሞ ኒውተን ፈርስት ሎው ኦፍ ሞሽን ላይ አንድ ተጨማሪ ሐሳብ አለ። እሱ ምንድነው የሚለው ሎው ኦፍ ኢነርሺያ ይያልን እንጠራዋለን ማለት ነው። ኒውተን ፈርስት ሎው ኦፍ ሞሽንን ለምንድነው ሎው ኦፍ ኢነርሺያ የምንለው የሚለው ለማየት መጀመሪያ ኢነርሺያ ማለት ምን ማለት ነው የሚለው ኢነርሺያ በአማርኛው ፍዘት ይያልን ነው የምንጠራው። ስለዚህ ምንድነው የሚለን ኢነርሺያ ኢዝ አ ቴንደንሲ ኦፍ አን ኦብጀክት ቱ ሪሜን አንቼንጅድ ነው የሚለው። ስለዚህ ምንድነው ይያልን ያለው ኢነርሺያ ወይም ፍዘት የምንለው አንድ አካል ያለበትን ሁኔታ ላለመለወጥ ወይም ላለመቀየር የሚያደርገው ሙከራ ነው ማለት ነው። ስለዚህ ያ ማለት ምንድነው? ለምሳሌ አንድ አካል ቆሞ ከሆነ እዛው የቆመበትን ነገር ላለመቀየር የሚያደርገው ጥረት ወይም እየተንቀሳቀሰ ከሆነ በዛ እንቅስቃሴ ውስጥ ያለውን ሁኔታ ላለመቀየር የሚያደርገው ጥረት ማለት ነው። ስለዚህ ኢነርሺያ የምንለው ይሄንን ነው። ስለዚህ የነበረበትን ሁኔታ መቀየር አይፈልግም ማለት ነው። አሁን ለምሳሌ እዚህ ጋር እናንተ ማስተዋላችሁት የምታውቁ ከሆነ መኪና ውስጥ ይሄዳችሁ ለምሳሌ መኪና ውስጥ እንደተቀመጣችሁ መኪናው እንቅስቃሴ ከመጀመሩ በፊት እናንተ ወንበራችሁ ላይ ተስተካክላችሁ ተቀምጣችኋል። ስለዚህ እናንተ እንደተቀመጣችሁ ነው ማለት ነው፣ ወይም ደግሞ እንቅስቃሴ ላይ አይደላችሁም የነበራችሁት። ነገር ግን መኪናው ድንገት ተነስቶ ሊሄድ ሲል ምን አይነት ስሜት ይሰማችኋል ማለት ነው? ምን አይነት ስሜት ነው የሚሰማችሁ? ስለዚህ ወደ ኋላ የማለት ወይም ወደ ኋላ የመውደቅ አይነት ስሜት ይሰማችኋል። ያ የሚሆነው ምንድነው እናንተ ቆማችሁ ወይ እናንተ ተቀምጣችሁ ስለነበረ ወይም ሬስት ላይ ስለነበራችሁ መኪናው ደግሞ ለእንቅስቃሴ ውስጥ ሊገባ ሲል፣ ስለዚህ እናንተ የነበራችሁበትን ሁኔታ ላለመቀየር የምታደርጉት ትግል ነው ማለት ነው። ለምሳሌ እዚህ ጋር በምሳሌ ልናየው እንችላለን። ልክ እንደዚህ ነው። ልክ መኪናው ሲንቀሳቀስ ይሄው ሰውየው ወደ ኋላ ይወድቃል ማለት ነው። ምክንያቱም የነበረበትን ቦታ ላለመቀየር ወይም የነበረበትን ሁኔታ ላለመቀየር የሚያደርገው ጥረት ይሄ ኢነርሺያ የምንለው ከራሳችን ማስ ወይም ከራሳችን መጠነቁስ ጋር የተገናኘ ነገር ስለሆነ ማለት ነው። ልክ እንደዚህ ሆና ማለት ነው። ደግመን ልናየው እንችላለን። ስለዚህ ልክ መኪናው ሲሄድ እናንተ ወደ ኋላ የመሆኑ ቴንደንሲ አለ። ይሄ ብቻ አይደለም፣ መኪናው ሲንቀሳቀስ ሲነሳ ብቻ አይደለም። መኪናው እየሄደ ልክ ድንገት ፍሬን ሲይዝ ወይም ደግሞ ድንገት ሲቆም ደግሞ ወደ ትሄዳላችሁ እናንተ ደግሞ ወደፊት የመውደቅ ቴንደንሲ አላችሁ። ያ ማለት ምንድን ነው? እናንተ ፍጥነት ላይ ነበራችሁ ማለት ነው። መኪናው ፍጥነት ላይ ነበረ። ስለዚህ ያንን ፍጥነታችሁን ለማስቀጠል ምንድነው የምታደርጉት ነው? ወደፊት እየሄዳችሁ ነበረ። መኪናው ግን ድንገት ሲቆም እናንተ ወደፊት የመሄድ ዝንባሌ ታሳያላችሁ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ሎስ ኦፍ ኢነርሺያ እንለዋለን። ልክ እዚህ ጋር እንደምታዩት ነው፣ ሄደ ልክ መኪናው ድንገት ልክ ሲቆም ሰውየው ወደፊት ይሄዳል። ምክንያቱም የሰውየው ሀሳብ ወይም የሰውየው ፍላጎት የነበረው ምንድነው? ወደፊት መሄድ ነው፣ በዛው በነበረበት ፍጥነት መቀጠል ነው። ነገር ግን ልክ ድንገት መኪናው ሲቆም እናንተ ወደፊት ትሄዳላችሁ ማለት ነው። ወደፊት የመውደቅ ቴንደንስ ታሳያላችሁ ማለት ነው። የደህንነት ቀበቶ የምናስርበት ምክንያት ምንድን ነው? ስለዚህ የደህንነት ቀበቶ የምናስርበት ምክንያት ልክ እስካሁን እንዳየነው መኪናው በድንገት የሚቆም ከሆነ በሚጋጭበት ጊዜ እኛ ወደፊት ሄደን ከመስታወቱ ጋር ስለምንጋጭ፣ ስለዚህ እንዳንጋጭ ምን እናደርጋለን ማለት ነው? የደህንነት ቀበቶ ከወንበሩ ጋር ይታሰራል ማለት ነው። ስለዚህ ሎስ ኦፍ ኢነርሺያ የምንለው ወይም ደግሞ ከኒውተን ፈርስት ሎስ ኦፍ ሞሽን ጋር የሚያገናኘው ነገር ይሄ ነው ማለት ነው። ግን እዚህ ጋር በደንብ ማየት ያለባችሁ ነገር ምንድን ነው?
ይሄ ኒውተን ፈርስት ሎስ ኦፍ ሞሽንም ከኢነርሺያ ጋር የተገናኘ ነገር ስናይ ከመጠነቁስ ጋር የተገናኘ ነገር ስለሚሆን ትልቅ መጠነቁስና ትንሽ መጠነቁስ ሲኖረው የተለያየ ኢፌክት አለው። ለምሳሌ አሁን እዚህ ጋር ብታዩ ሁለት መኪናዎች በአንድ አይነት ፍጥነት እየሄዱ ድንገት መቆም ቢፈልጉ አሁን ከትንሿ መኪናና ከትልቁ መኪና ማንኛው ቶሎ መቆም የሚችል ይመስላችኋል? ለምሳሌ እዚህ ጋር ያያችሁ ሁሉም ሄዱ። ስለዚህ ትንሿ መኪና ቀድማ ቆመች፣ ትልቁ ግን ለመቆም ብዙ ጊዜ ወሰደበት። ያ የሆነበት ምክንያት ምንድነው? ትልቅ መጠነቁስ ያላቸው አካላቶች ትልቅ ኢነርሺያ ስለሚኖራቸው ያ ትልቅ ኢነርሺያቸው ደግሞ የነበሩበትን ሁኔታ በቶሎ እንዳይቀይሩ ያደርጋቸዋል ማለት ነው። እንደዚህ አይነት ነገሮችን ከዚህም በፊት በተለያዩ ቪዲዮዎች አይታችሁ ሊሆን ይችላል ወይም ደግሞ የተለያየ ዜና ላይም ሰምታችሁ ሊሆን ይችላል። ለምሳሌ ትልልቅ መኪናዎች ፍሬን ለማያስ ሲፈልጉ በጣም ረጅም መንገድ እየተንሸራተቱ ስለሚሄዱ ብዙ አደጋ ያደርሳሉ። ትንንሽ መኪኖች ግን አይታችሁ ከሆነ በቀላሉ ፍሬን ሲያዙ በቀላሉ ይቆማሉ ማለት ወይም ቶሎ ይቆማሉ ማለት ነው። ትልልቅ መኪኖች ግን ረጅም ርቀት ከሄዱ በኋላ ነው የሚቆሙት። ያ የሆነበት ምክንያት ምንድነው? ትልቅ ማሰላላቸው ወይም ትልቅ መጠነቁስ ስላላቸው ትልቅ ኢነርሺያ ይኖራቸዋል። ስለዚህ ያ ትልቅ ኢነርሺያ ደግሞ በቀላሉ መቆም አይችልም ማለት ነው። ምክንያቱም ኢነርሺያ የምንለው አንድን ሁኔታ ላለመቀየር የሚደረግ ትግል ነው ብለናል። ስለዚህ ያ ማለት ምንድነው? መኪናው በነበረበት ፍጥነት መቀጠል ስለነበረ የሚፈልገው እሱን ኖ አይሆንም ብላችሁ ፍሬን ይዛችሁ ልታቆሙ ስትሉ እሱ በዛ ፍጥነት ለመሄድ የሚያሳየው ቴንደንሲ ትልቅ መኪና በሆነ ቁጥር በጣም እየጨመረ ይሄዳል። ስለዚህ አደጋም ለማድረስ ወይም ደግሞ ቶሎ ያለመቆም ነገርም ስለሚኖር ይሄንንም አስተውላችሁ ሊሆን ይችላል ማለት ነው ከዚህ በፊት። ስለዚህ ለማጠቃለል ያክል በዛሬው ቪዲዮ ያው ስለ ኒውተን ፈርስት ሎስ ኦፍ ሞሽን አይተናል። ነገሮች የነበሩበትን ሁኔታ ላለመቀየር የሚያደርጉትን ትግል ደግሞ ኢነርሺያ እንደምንለው ወይም ደግሞ ፍዘት ብለን እንደምንጠራው አይተናል። ስለዚህ እናንተም እነዚህን ነገሮች አስተውሉ። በአካባቢያቸው የሚፈጠሩ እንቅስቃሴዎችን እያቸውና ከእነዚህ ነገሮች ጋር አብሮ ይገናኛሉ ወይ፣ ከኒውተን ፈርስት ሎው ጋር መገናኘት የሚችል እንቅስቃሴ አይነት አለ ወይ የሚለውን በዚሁ እንዲታዩ ከወዲሁ አሳስባለሁ። በሚቀጥለው እስከምንገናኝ ድረስ ሰላም ቆዩ።